አይ ወጣ ታያው ሰጥቶ ላይ አይ ወይ ሲኒ ዛዳ ፈትዛሽ ዱባይ ክላል ማርዳካ እንግኖ አይ ወይ ሲግ ፋምዳ ወኔ ማን ቲገ ነው ሜ ቲገ ከን ፈትዛሽ ዱባይ ወ ሀያው ሰጥፋ አው ሰጥ ላይ አብዱላይ ንጎ ማንከ ሙመኛ ጎኔ ሙመይ ባብ ሲዛገኝ አይጎ ማያ ወላ ወላ ወኔ ወመንቲ አይወይ እንኩኔ ጋ ኩንኮ ለሙኔ ወመንቲ ባ ወላይ ወላ ወኔ ወከን ወቲ ሲይቴ ሙመኛ ወጥሮን ግጄ ካገ አዩ አልቦዋኖ ተንከቲ አቺና ስለከን ንኩኝው ንኩኝው ነ አጅና ቺላም ቡሲ ክልቻቺ ደ ሃ ወንድ መና በርንዳ አስቴሚ ኦሜ አጅና ቺላቻቺ ናጎ ኦሜ ቻቺ ናጎ ሚያ ቺካ ንጎ ካ ኦ ኢዲ አብኔሩ ኢሉ ወይ ሰለሰለኒ አሁን ነው ማለት ማዳካ አንኩኩለ ይፍና ኩምፋ ኦኬ ቱርና ኦ ሰለና ቼሚ ደሞኒ ወአ መንቲፋ አሚን ቼ አዝራካው ሰለና አልቦራ ፖንካ የም አልቦራ መጥ ነው ጎቴ አልቦራ ታ ወግር ኩርስፋ አላ ባጋ ረንግ ራማ ግዜር ጀም ዋው ደጋረን ቦራ ከሱ የካ ወርጊዳ ሰራው ተርማታ ወርጊዳ መጥ ነው ማቱን ኩን ጆርና ጎሜ ወርግዳ ጆይ ባኒ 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 ያ ያዘናታ ሱበይ ከልኪኒ አኒ ና ባዲኒ ወዲኒ ና ጉርሜ ንገይስ ንፋይ አይዋ ያርንዳ ላይኮቸቺ አይ ማይነ ያርጀና ኪላይ ዞን ሰናጎ ንቻችር ቶ ይፍናኪ ዲኒ ያርጀና ዲኒ ማካ አንዳውዲን ላይኮቸቺ ሙ ኦኒያ አጀነ ክሌፎ አይዮ ካንሰር ነ አጀነ ክላ ጋ ካሽር ሰነጋ ሙርሰን ያሲነ አሙመኛ ወሮኖ ቢ አምቡሜ አምቡ አሃም ቦሎ ሰሰ ዛሱ ሰይ ካለል ማይ ካለይ ኮማ ካንገሲ ካላ አገ ኮማ ወዲ ኩሊ ከራ ነው ማንት ኮማ ኩሎን ማን ለሱስ ገረፋ